እዚህ ጉባኤ ውስጥ የአያት ስም ዶክሌ ይባላል። ከደውሮ ነው የመጣው። ሆድህን ያማል። የቱ ጋ ነው ያለው? Ajay kafi dalaguna ayal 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 hulu chansa hulu neranta ayal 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 yene geta yesus wirlai zilla kazi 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 yemi yege hain sikal nayal yakabrun menusun አላማይዞ የተሰለፈ የሚያስወ ያንተሰራ አላተኩ ያሸነፈ ባተመሬ ከነናለኒ ባህር ተሻ በምረበን ኦይ ከደውሮ ነው የመጣው ከደውሮ ነው የመጣው ያያተስም ዶክሌ ነው ዶክሌ ትግክል ሆድህን ያማል አሁን በኢየሱስ ክርስቶስም ባንተ ውስጥ አላት ያስቀመጠው የጨጓራ ካንሰር ነቅየዋለሁ አሜን ሙሉ በሙሉ ተፈውሳል አሜን መፈወስ ብቻን ሳይሆን አደገኛ የፈውስ ቅባት ይዘት ይሄዳል አሜን እስቲ ከዛሬ ጀምሮ በልስ ከዛሬ ጀምሮ ለትውልድ ሁሉ በልስ እኔ በልስ የበረከት ሰው ሆናለሁ የበረከት ሰው ሆናለሁ ተመስገን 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 ማለት ነው ጓደኛዬ ነው ተስፋዬ ተስፋዬ ነኝ አንተ ነህ አዎ ሃሌሉያ ስስ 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 ကတကတကတနိုင်ရီကိုလာလာကိခိုဒီဘဝအတနာအော်ဒနီအန်ကေကေကိုထရိုင်မခနီဟောကဘစနာဟောထနာကိခိုတောဆိုင်ဟောနေနီကနာဟောဟဝိုင်ဒီဟောအဟေဝကတိဘောကေကေဒမိုင်ချွတ်ချွတ်မာလာလာဆာမာလာလာဆာ ከዛሬ ጀምሮ በልሴ ከዛሬ ጀምሮ እኔ ነብይ ተስፋዬ ይባላል ነብይ ተስፋዬ ይባላል ተራ ሰው አይደለሁም በኔ ላይ የወጣው የሞት አዋጅ ፈርሷል በልሴ በኔ ላይ የወጣው የሞት አዋጅ ፈርሷል ልጆች አሉ አሉኝ ስንት ልጆች ሁለት የት ነው ያሉት ዳውሮ ባለቤትስ እስ ዳውናት ዳውሮናት አው ዳውሮ ጂሰ ዘርጋ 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 ጄን ወደዛ ዳውሮች በልሴ ዳውሮች ተዘጋጁ ተዘጋጁ ከባድ ቅባት ይዤ ከባድ ቅባት ይዤ እየመጣው ነው ያለው እየመጣው ነው ያለው በተለይ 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 አንቺ ባለቤቴ አንቺ ባለቤቴ ፋንታነሽ ፋንታነሽ አሰፋ አሰፋ ተዘጋጅ ይበላ ተዘጋጅ ወይ ነይ ወይ ነይ አይ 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 ምንጫ ጀርደርቆ ክራቀ ፓቾ በገና አንቱ ዘምሩላቾ ለካጉርጓዱ ቦሃሚ ሞላ በለክሶ ሳይሆን በተሰራነው ያተስ ይየሳይ ወይ ወይ ያተስ ይየሳይ ያ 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 ያተስ ይየሳይ ያ ያ ያ ያ ያ ያተስ ይየሳይ ያተስ ይየሳይ Allah kai kunu asi Anta mai kunu asi Masika karabya ge Abara wana besi Galata Chua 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 chua
ፈቃታ እሺ ዘይቱ የታል ቆይ በጣም ይገርመኝ አ ልክ አንተ ስለዳውሮስ ታራ ማለት ነው በዚህ ውስጥ ሌላ ሰው ማለት ከዳውሮ ካብየታ ገዙመ ገዘን ባልሶ አባቴ ነው የወንደር ፉል በትክርተን አላፊ ነው የት እዚህ በቷል ካንተ ጋር ልገረ የታለ ያወጣ ናሷን ያው እ ወይ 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 አልኮሆላይክሽ አገዮበክ ወርከይ ግዶባይክ ወይ ቹዌት ማላላሳ ማላላሳ ስማይ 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 ኪንጋላታ የሱሳ ኪንጋላታ ኪንጋላታ የሱሳ ኪንጋላታ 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 ወዳይ ደሞ አንሰም ኪንጋላታ የሱሳ ኪንጋላታ ኪንጋላታ የሱሳ ኪንጋላታ ኪንጋላታ ሃሌሉያ ሁሉ ሰላም ሰላም ሁሉ ሰላም ሰላም ኢየሱስ ጌታ ነው አሜን ወረዚህ ቦታ እየመጡም አንተው የመጨረሻ ጊዜ ይሆንልኛል ቆይ ቆይ አስቀምጥሽ በስጋ አይን ትውቁ የለም ምንም ከኔ ጋር ከአባቴ ትውቁ የለም ምንም እዚህ ቦታ መጣሃል አዎ ግን እንዴ ነው የምትሆነው ለሳታ ኩራሲነትክ መቻቱቱ ካላሩዚነትክ ማሩዚነት ከፓፓሳ ፕላኩራዚነት ዲሰምበር 01 2011 ታስተውሳለ አልፋ ዩኒቨርሲቲ ኤምኤ መለጂነክ እዛ ተመረቀ ማና ማናጅመንት ይዛሃል ማናጅመንት ዲግሪ አለኝ ዲግሪ ይዛሃል አንተ ትማራለህ ትምርት ወዳለህ ሰላም ትወዳለህ በቤት ያለው አንደኛው ልጅ አንተንም ክዱዋል ክዱዋል ጌታንም ክዱዋል ክዱዋል ትናንትና ልጅ ነበር አንተ መታቆል ልጅ ሙልቀን ነው አንተ ለቆ ሄዶ እስላም ሆኗል ስሙ መሐመድ ሆኗል አሁን ወደ ገዳ ይመለሳል ወይ ነው ወይ ነው ወይ ነው ጆጆ ጆጆ እግዚአብሔር ሲነዳ ከሰማይ አደረገ በደለን ሳሶክን በገደና ፈቶ አላያችሁ ወይ ወጣዱ ሲሰበር መኮኛው ተለቆ ማዳኑ ሲናገር ሱኛ በህይወት ወዳና ፈተና ቢበዛ ጌታን የጠራ ብዙ ሰው አይገባ እጄን ያዘኝ ብሎ ስጮው ይሰማኛል ከረግረግ በድል ይመራያል እለልታ ሰምና እግዚአብሔር ሲረዳ ከሰማይ ያገዶ በደልን ሳስወግድ በጌደነበዶ አላያችሁ አላያችሁ ወይ ወጠዱ ሲሰማ ምርኮኛው ተላ አንተ ያገለገልክ በአገልግሎት ላይ የሚያግዝ ሰው ሌላ ሰው ተቀብቶ ይነሳ ይነሳ ብሩክ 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 ልጅ ነው ሰላማዊ ሰላማዊ ለጌታ ከበረታችሁ ወደላይ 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 አገዘኝ ረዳኝ የኔማ ሰላም ነው የኔማ ሃሌሉያ ገርሞኛል ገዙመ ገዘ ጋሞ አው እጅግ በጣም በርካታ ቦታዎች ትራስ ሰርተሃል ሰርቻለሁ በብዙ በጣም ደግመሃል ወነት ነው ነገር ሁሉ የሚብሏል ወነት ነው ወደዚህ ቦታ የመጣ ትልቁ ነገር ማነው አሁን ባለው ሁኔታ ወደ ቤት ገብቼ ወርቀን አየዋት ወለበ ባለቤት ባለቤት ናት ባለቤት በጣም ሲያማት አየው ነው በስታን ጠየቅኳ ሲጠይቃት ማነው ያጥንት ካንሰርና የማዘ ካንሰር አለባት ከሁለቱም አውተፈውሳለች አሜን ወይኔ
ወጡ ወጡ ደስ የሚለኝ ስከብርልኝ የኔ ማደስታ ጥበታ ደስ የሚለኝ ስከብርልኝ የኔ ማደስታ እኔ ምል አቤ አንድ ሁለት ሶስት አስር ሀያ ሰላሳ ሰላሳ አንድ ሰላሳ ሁለት ሰላሳ ሶስት ሰላሳ አራት ሰላሳ አምስት ሰላሳ ስድስት ሰላሳ ሰባት ሰላሳ ስምንት ዓመት ሙሉ በሽተኛ ነህ። አስም አለብኝ አለብህ። ስንት ዓመት? ሰላሳ ስምንት ዓመት። እስካሁን ታመህ ተጎድተሃል። ሁለተኛ ነገር ልጆች በየቦታ ተበታትነዋል። እኔ አሁን በጌታ መንፈስ እጄ አላዛርን አየው። አሜን። ምን ነው ልጄ ነው መቀሻ ልጅ ነው። ፋንታውንን አየው። ፋንታውን ሚዛን አለ። ሰብለ ወንጌልን አየዋት። ሰብለ ወንጌል አዲስ አበባ ናት። መሐመድን አየው። መሐመድ ሚዛን ነው። ሁላ ኦክባይር ሄዲያ ኦክባይር ኬንያ አይ ሄደዮ ጋስም ዋጎራ ኦክባይር ሄዲያ ኦክባይር ኬንያ ሃሌሉያ ቤቲን ሽቦቲን ሰላሜን ክብሪን ሁሉ አሌና ጃግሶ አሌና ጃግሶ አሌና ጃግሶ ና በዛ ኩተለብለ ጨብጨባ እጆቻችሁ ወደ ላይ አድርጎና ወደ ላይ እሰይ ጠላቴ ማኑ ያየ በመንፈሱ ነካየ አትረፈረፈኝ ሀገር ምድሮ ያየ በቅማቱ ነካየ በታላጇ አገዘኝ አገዘኝ ወራላ ሃሌሉያ አሜን። አንደና ታክሶ አቤ እንደነ ኤሊ ሰላም ነው። ሁሉ ሰላም ሰላም ነው። ከየት ነው መጣው? ከወላይታ። አዎ ሃሌሉያ አሜን። ዮ በስጋ ነው ታውቁም አይደለም? አዎ ትውቁ የለም። አዎ ሪሌሽን የለም። አዎ ዛሬ እዚህ ቦታ መጣል። አዎ ከመጣው ነው አንደኛ ጥያቄ ቅባቱ ለፈለቆ። አዎ ቅባቱ እንዲያገኝ ነው። አዎ በልዩ መነሳት ፈልጋለሁ። በልዩነት መነሳት ፈልጋለሁ። እሺ ወደ ቤት ገብቼ 1 2 3 4 5 ካንተ ጋር 6 በዘባየው። አዎ እ 6 ነን። አንተ ባለቤትና ልጆች ናችሁ? አዎ ልጆች ናችሁ። አዎ ልጆች ስንት ናችሁ? አራት ናችሁ? አዎ። አሁን ጌታ እንዲህ አለ በስድስታችሁ ላይ አሁን በሚገባው ዓመት አዲሱ ዓመት ላይ ማለት ነው። አዎ ልዩ ክብር። አዎ ልዩ ስኬት። አዎ ልዩ ደስታ። አሜን። እኔ አደርጋለሁ። አሜን። ልጅ ሆይ አላሳፍርህም። አሜን። እኔ ካንተ ጋር ነኝ። አሜን። ወደ ቤት ገብቼ ሳሙኤልን አየው። አሜን። ምን ነው? ልጄ ነው። ቢንያምን አየው። አሜን። ልጄ ነው። ምራፍን አየው። አሜን። ልጄ ናት። እግዚአብሔር እንዲህ አለ ሙሉ በሰም ባርክ ያለው አለ። አሜን። ይወጣይ በላሽ ማለ አሜን። ነገር አይበላሽ ማለ አሜን።